አበበ ቢቂላ በሩጫ ስፖርት መስክ በተለይም በኦሎምፒክ ማራቶን 2 ጊዜ በማሸነፍ በዓለም አቀፍ ደረጃ ዝናን ያተረፈ የረጅም ርቀት ሯጭ አትሌት ነበር። በዛሬው አጭር ዘጋቢ ቪዲዮ ላይ ስለ ሕይወቱና ስኬቶቹ ልናጋራችሁ ወደድን። አበበ ቢቂላ እንደ አውሮፓውያን አቆጣጠር ነሐሴ 7 ቀን 1932 ዓ.ም በሸዋ ክፍለ ከተማ በነበረችው በጃቶ ተወለደ። አበበ የተወለደው ከእናቱ ወይዘሮ ውድነሽና ሁለተኛ አባታቸው ነበር። በሁለተኛው የጣሊያን ኢትዮጵያ ጦርነት ወቅት ቤተሰቦቹ ራቅ ወዳለችው የጎሮ ከተማ ለመዛወር ተገደዱ። አበበ በ1952 ዓ.ም የ20 ዓመት ዕድሜ ሲሞላው ወደ አዲስ አበባ የተዛወረ ሲሆን በሰዓቱ አምስተኛ የክብር ዘበኛ በመባል የሚጠራውን ክፍለ ጦር ተቀላቀለ። በዚህ ውትድርና ወቅት ውስጥ ነበር የሻምበል ማዕረግነትን ያገኘው። በ1950ዎቹ አጋማሽ አበበ ከሱሉልታ ኮረብታዎች አንስቶ እስከ አዲስ አበባ ድረስ 20 ኪሎ ሜትር በየቀኑ ይሮጥ ነበር። ኦኒ ኒስካነን የተባለው ስዊድናዊ አሰልጣኝ በኢትዮጵያ መንግስት የክብር ዘበኛን ለማሰልጠን ተቀጥሮ እየሰራ ሳለ የአበበን የሩጫ አቅሙንና ችሎታውን ስለተገነዘበ እሱን ለማራቶን ማሰልጠን ጀመረ። አበበ እንደ አውሮፓውያን አቆጣጠር በ1960 በሮም በተካሄደው ኦሎምፒክ ላይ ተሳትፎ በድል ያጠናቀቀ ሲሆን ዓለም አቀፍ እውቅናንም አግኝቷል። በውድድሩ ወቅት ለእግሩ የሚመች ጫማ ስላላገኘ በባዶ እግሩ ለመሮጥ የተገደደ ሲሆን ይህን የማራቶን ውድድር በማሸነፍና የኦሎምፒክ የወርቅ ሜዳሊያ በማግኘትም የመጀመሪያ ጥቁር አፍሪካዊ አትሌት ሆኗል። የአበበ ድል በሰዓቱ አስደናቂ የአትሌቲክስ ታሪክ ብቻ ሳይሆን የመላው አፍሪካ የጽናት ምልክትም ነበር። በተጨማሪም ከስፖርት ዘርፍ አልፎ ኢትዮጵያውያንን ብቻ ሳይሆን በመላው አፍሪካና በዓለም ዙሪያ ያሉ ሕዝቦችን ያነሳሳ ታሪክ ነበር። የአበበ አሸናፊነት የዓለም ሕዝብ ስለ አፍሪካ አትሌቶችና በዓለም አቀፍ መድረክ ላይ ያላቸውን የተሳሳተ አመለካከቶች ቀይሯል። እንዲሁም ልዩ ተስጦ እንዳለውና ቁርጠኝነቱ ያለ ጫማ ማራቶንን በድል በማጠናቀቅ በተጨማሪም ማናቸውንም ተግዳሮቶች በጽናትና ተስፋ ባለመቁረጥ ማሸነፍ እንደሚቻል በተግባር አሳይቷል። የአበበ ድል በዚሁ አላበቃም። በ1964 በቶኪዮ በተካሄደው የዓለም ኦሎምፒክ ላይ ሌላን ድል ተጎናጸፈ። ውድድሩ ሊካሄድ ጥቂት ሳምንታት ሲቀረው ከትርፍ አንጀት ጋር በተያያዘ የቀዶ ጥገና ያደረገ ሲሆን ምንም እንኳን በደንብ ለማገገም ብዙ ጊዜያት ቢያስፈልገውም በዚህ ማራቶን ላይ በመሳተፍ በድጋሚ አሸናፊነቱን አስመስክሯል። እንዲሁም እንደ አውሮፓውያን አቆጣጠር በ1965 በሜክሲኮ ሲቲ በተካሄደው ኦሎምፒክስ የተወዳደረ ቢሆንም ከ10 ማይል በኋላ እግሩ ስብራት ስላጋጠመ ማራቶን አቋርጦ ለመውጣት ተገዷል። ከአንድ ዓመት በኋላ ሌላ ህይወቱን የሚቀይር ክስተት አጋጠመው። ይኸውም በደረሰበት የመኪና አደጋ ምክንያት የአካል ጉዳተኛ እንዲሆን አድርጎታል። እንዳለመታደል ሆኖ ከወገብ በታች ሰውነቱን ማንቀሳቀስ ያልቻለ ቢሆንም በኢትዮጵያ ስፖርት እድገት የበኩሉን አስተዋጽኦ ማበርከቱን ግን አላቆመም ነበር። አበበ በእንግሊዝ ሀገር ከመኪና አደጋው ጋር በተያያዘ የሕክምና እርዳታ ሲደረግለት ቆይቷል። በ1970 ለአካል ጉዳተኞች በተዘጋጀው የለንደን ስቶክ ማንዲቪል ጨዋታ ላይ የጠረጴዛ ቴኒስ ውድድር ላይ ተሳትፏል። እንዲሁም በ1971 በኖርዌይ ለአካል ጉዳተኞች በተደረገ ውድድር ላይ የተሳተፈ ሲሆን በአገር አቋራጭ ውድድር ላይም አሸናፊ ሆኗል። በሚያሳዝን ሁኔታ የአበበ ጤና በመኪና አደጋው ጋር በተያያዘ ችግር ተባብሶ ስለነበር በ41 ዓመቱ ጥቅምት 25 ቀን 1973 ከዚህ ዓለም በሞት ተለይቷል። አበበ ባለትዳርና የአራት ልጆች አባት ነበር። የቀብር ስነ ስርዓቱ የተፈጸመውን በእናት ሀገሩ ሲሆን አጼ ኃይለ ስላሴ የአበበን ሞት በማስመልከት ሀገራዊ የሀዘን ቀን አውጀው ነበር። አዲስ አበባ በሚገኘው አበበ ቢቂላ ስታዲየም ጨምሮ በርካታ ትምህርት ቤቶችና ቦታዎች በስሙ ተሰይመዋል። የአትሌቲክስ ሙያውና የህይወት ታሪኩን የሚዘግቡ ፊልሞች ላይ እንዲሁም ብዙውን ጊዜ ስለ ማራቶንና ስለ ኦሎምፒክ በሚዘጋጁ ጽሑፎች ላይ በሰፊው ታሪኩ ቀርቧል። የአበበ ቢቂላ ትሩፋቶች እንዲሁም የቆራጥነትና የጽናት መንፈስ ከሱ በኋላ ላሉ አትሌቶች እንደ ተምሳሌትነት አገልግሏል።
በአፍሪካ ስፖርትና በዓለም አቀፍ የሩጫ ማህበረሰብ ላይ ያሳደረው ተጽዕኖ ይህ ነው የማይባል ነው። የአበበ የ1960ና 1964 የኦሎምፒክ ውድድሮች ላይ ያስመዘገባቸው ታሪካዊ ድሎች ልዩ አትሌቲክስ ብቃቱን ከማሳየት ባለፈ የተዛባ አመለካከቶችን አፍርሷል። በባዶ እግሩ በሮም ለድል መሮጡ አካላዊ ጥንካሬን ብቻ ሳይሆን የማይናወጥ መንፈሱን አንጸባርቋል። በተጨማሪም የሰው ልጅ ማንኛውንም ችግር ማሸነፍ እንደሚችል በማሳየት አረጋግጧል። የሱን ታሪክ ስንዘክር የሰበረውን ሪከርዶች ብቻ ሳይሆን ያለፋቸውን እንቅፋቶች ለማስታወስ ተገደናል። ስሙ በዓለም ዙሪያ ላሉ አትሌቶችና ለአላሚዎች እንደ ማበረታቻ ምንጭ ሆኖ ይኖራል። ይህም በትጋትና በድፍረት ህልማቸውን ማሳካት እንደምንችል ያሳየናል። እውነተኛ አሸናፊዎች በውድድር የሚያሸንፉ ብቻ ሳይሆን ለትውልድ አርአያና ምሳሌ እንዲሁም አነቃቂዎችና አነሳሾች መሆናቸውን ያስታውሰናል።